ሁለቱን አንድ ለማድረግ እየተንቀሳቀስን ያለነን ለራሳችን አነሳሽነት ከተለያዩ ሀገራት ተጠራርተን ጉባኤውን የመሰረትን አባላትንም መምህር ፍሬሰው ከዋሽንግተን ዲሲ የኢትዮጵያው ቅዱስ ሲኖዶስ አባል ከህይወት ሀረገወይን ብርሃኑ ከቶሮንቶ ካናዳ በውጭ ያለው ቅዱስ ሲኖዶስ አባልና የአስተራቂው ኮሚቴ ሊቀመንበር ናቸው። ውይይት አለን። ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። ከዋሽንግተን ዲሲ በአጭር ሞገድ በ19 እና በ25 ሜትር ባንድ እንዲሁም በናይል ሳት ቪኦኤ 24 ላይ የሚተላለፍላችሁ ስርጭት ጀመረ። እሁድ ህዳር 17 2010 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሰላምና የአንድነት ጉባኤ ሁለተኛ ዙር እንቅስቃሴ በመካሄድ ላይ ነው። ከኛ የበለጠ ለጉዳዩ ባለቤት ማን አለና? ቤተክርስቲያኒቱ ከምንም በላይ ክብሯም ልልናዋም ለእኛ ነው ቅርቡ በሚል ተነሳስተን ሁለቱን አንድ ለማድረግ እየተንቀሳቀስን ያለንን ለራሳችን አነሳሽነት ከተለያዩ ሀገራት ተጠራርተን ጉባኤውን የመሰረትን አባላትንም መምህር ፍሬሰው ከዋሽንግተን ዲሲ የኢትዮጵያው ቅዱስ ሲኖዶስ አባል መላከ ህይወት ሀረገወይን ብርሃኑ ከቶሮንቶ ካናዳ በውጭ ያለው ቅዱስ ሲኖዶስ አባልና የአስተራቂው ኮሚቴ ሊቀመንበር ናቸው። ውይይት አለን። በጣና ጉዳይ ያገባናል ያሉ ኢትዮጵያውያን የመሰረቱት ጣናን መልሶ የማቅናት ዓለም አቀፍ ጥምረት የሚባል ቡድን በዓለም ዙሪያ እየተንቀሳቀሰ ነው። ይህ ማህበር ምንም እንኳ እድሜው 1-3 ወር ብቻ ቢሆንም በርካታ ስራዎችን ሰርተዋል። የጥምረቱ መስራችና መሪ ዶክተር ሰሎሞን ክብረትን ነው የሰማችሁት። ዝግጅት አለን። ጤና ይስጥልን፣ እንደምናመሻችሁ የተከበራችሁ አድማጮች። ከምሽቱ ዝግጅት ጋር አብሬያችሁ የማመሸው ሰሎሞን አባተ ነኝ። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ። እንደምናመሽታችኋል። ዜናዎቹን የማቀርብላችሁ ሰለሞን ክፍሌ ነኝ። በኦሮሚያና ሶማሌ ክልል አዋሳኝ ወረዳዎች ሰሞኑን በተካሄዱ ግጭቶች የሰው ሕይወት መጥፋቱን የመንግሥት ኮሚኒኬሽንስ ጽሕፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ተናግረዋል። በሀገሪቱ ያለው አጠቃላይ የሰላምና ጸጥታ ሁኔታ ግን መሻሻል ማሳየቱን ነው ሚኒስትሩ ያመለከቱት። ሚኒስትሩ ትላንት ለሀገር ውስጥ ጋዜጠኞች በሰጡት መግለጫ የተለያዩ ወቅታዊ ሁኔታዎችን ያነሱ ሲሆን ከእነዚህ አንዱ የአገሪቱ ሰላምና ጸጥታ ሁኔታ መሆኑን ዘጋቢያችን እስክንድር ፍሬው ገልጾልናል። በሌላ በኩል ደግሞ የህዳሴውን ግድብ አስመልክቶ ከግብፅ ጋር እየተካሄደ ያለው ውይይትና የተጠናው ጥናት አልተቋረጠም ሲሉ የኢትዮጵያ ውሃ መስኖና ኤሌክትሪክ ኃይል ሚኒስትር አስታውቀዋል። ከካይሮ የሚኒስትሩ ስብሰባ በኋላ እየወጡ ያሉ ዘገባዎችን አስመልክቶ መግለጫ የሰጡት ሚኒስትር ዶክተር ኢንጂነር ስለሺ በቀለ እኛ የምናውቀው ውይይቱ በካርቱም እንደሚቀጥል ነው ብለዋል። የካይሮ ውይይት ያለምንም ስምምነት መፈጸሙ ይታወቃል። ግብፅ ቀደም ሲል የተፈረመውንና ኢትዮጵያ ያልተሳተፈችበትን ስምምነት እንድንቀበል መፈለጓ የልዩነቱ መጠን ነው ብለዋል ዶክተር ኢንጂነር ስለሺ በቀለ። በዚህም ላይ እስክንድር በቀጣይ ዝግጅቶች ሰፋ ያለ ዘገባ ይኖረዋል። በሳውዲ አረቢያ የሚመራ የሙስሊሞች ወታደራዊ ጥምረት ዛሬ ሪያድ ከተማ ውስጥ በይፋ ተመስርቷል። የተሳታፊ ሀገሮች የመከላከያ ሚኒስትሮች በምስረታው ስነ ስርዓት ላይ የተገኙ ሲሆን ጥምረቱን የሚመሩት አንድ የቀድሞው የፓኪስታን ወታደራዊ አዛዥ ይሆናሉ ተብሏል። የሳውዲ አረቢያው መከላከያ ሚኒስትርም የሆኑት አልጋ ወራሹ ልዑል መሐመድ ቢን ሳልማን ናቸው የጸረ ሽብር እስላማዊ ጦር ጥምረቱን ስብሰባ የከፈቱት። 41 የሱኒ ሙስሊም ሀገሮች ወታደራዊ ጥምረት በዓለም አቀፉ የጸረ ሽብርና ጽንፈኛ አስተሳሰብ አራማጆችን የሚቃወመውን ጥምረት ያስተባብራል ሲል በጋራ ያወጡት መግለጫ ያስረዳል። የሳውዲ መራሹን ጥምረት ደጋፊዎች የሙስሊሞች ኔቶ ሲሉ ቢጠሩትም ተቾች ዓላማው የሻይጥ ኢራን፣ ሶሪያና ኢራቅ ሙስሊሞችን ለመምታት ነው ሲሉ ያስጠነቅቃሉ። በምስራቅ ቻይናዊቷ የወደብ ከተማ በኒንግቦ ዛሬ የደረሰ ፍንዳታ በትንሹ ለሁለት ሰዎች ሕይወት መጥፋትና ሌሎች በደርዘን ለሚቆጠሩ መጎዳት ምክንያት መሆኑ ተዘግቧል። ኃይለኛው ፍንዳታ ሕንፃዎችን ደረማምሷል፣ መስኮቶችን ሰባብሯል፣
አንድ ኪሎ ሜትር ርቀው የሚገኙ ህንጻዎች ግድግዳዎችን በረታት ቆል ተብሏል። ለፍንዳታው ምክንያት የሚሰጡ አስተያየቶች የተለያዩ ሲሆኑ አንዳንድ የመንግስቱ መገናኛ ብዙሃን ከፋብሪካ ህንጻ ጋር ያገናኙታል፣ ሌሎች ሊፈርስ የታቀደ ወይም የፈረሰ ቦታ ላይ የተከሰተ ነው ይላሉ። ኒንቦ ከሻንጋይ በስተደቡብ 100 ኪሎ ሜትር ርቃ የምትገኝ የወደብ ከተማ ናት። የግብፁ ፕሬዝዳንት አብዱል ፋታ ኤልሲሲ ባለፈው አርብ መስጊድ ውስጥ ጥቃት ከፍተው ብዙዎችን የፈጁ ነውጠኞች ከፍርድ አያመልጡም ሲሉ አስጠንቅቀዋል። በጥቃቱ 27 ህጻናትን ጨምሮ 300 ሰዎች ተገድለዋል፣ 128 ሌሎች ጉዳት ደርሶባቸዋል። ከ25 እስከ 30 የሚሆኑ አሸባሪዎች በጅምላ ፍጅቱ ወቅት አልሞቱም ብለው በገመቷቸውና የተነፈሱ በነበሩ ሰዎች ላይ ሆን ብለው ለመጨረስ ሲተኩሱ እንደነበር ከጥቃቱ በህይወት የተረፉ ተናግረዋል። የግብጽ መንግስት ተዋጊ አውሮፕላኖች የአሸባሪዎቹን ኢላማዎች ዛሬ አጥቅተዋል። ፕሬዝዳንቱም ከወታደራዊ መሪዎች ጋር ተገናኝተው ጥበቃው እንዲጠናከር አዘዋል። አንድ ከፍተኛ አፍጋኒስታን ባለስልጣን ጎረቤት ኢራን በሰዎች የሚቆጠሩ የሻ ሙስሊም አፍጋኒስታውያንን ከሌሎች ሀገሮች በመመልመል ሶሪያ ውስጥ እንዲዋጉ ማድረጓ ለመጀመሪያ ጊዜ ማረጋገጫ ከሰጡ በኋላ በከፍተኛ ደረጃ ተቃውሞ ገጥሟቸዋል። ዜናው አበቃ። ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ19 እና በ25 ሜትር ባንድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ ፕሮግራም ነው። የዚምባብዌ ጉዞ በኢትዮጵያዊ አይን ሙጋቤ ትልቅ ሰው በመሆናቸው አንዱ ነጥብ ያዝነው ነበር። ብዙዎቻችን ነው ወደዛ ሀገር ስንሄድ። ፕሮፌሰር ሚንጋ ነጋሽ ይባላሉ። ስለ ዚምባብዌ ያጫውቱናል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ወደ አንድነቷ ትመለስ ይሆን? ከዓለም አንጋፋ አብያተ ክርስቲያን አንዷ የሆነችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በእድሜ ዘመኗ እጅግ የበዙ ፈተናዎችን ማለፏን ታሪኳ ይናገራል። ባለፈው ሩብ ምዕት ዓመት በውስጧ የተፈጠረው መከፈልና በሀገር ውስጥና በውጭ በሚንቀሳቀሱ ሁለት ሲኖዶሶች መለያየት ብዙዎችን ሲያሳስብ የቆየ የራስ ምታት ሆኗል። በሁለቱም ጎራ ያሉ አባቶችን ለማቀራረብና ወደ አንድነት ለመመለስ የተለያዩ ጥረቶች በተለያዩ ጊዜዎች ተደርገዋል። የሰላምና የአንድነት ጉባኤ ሁለተኛ ዙር የሚባል የሁለቱም ወገኖች ተጠሪዎች ያሉበት ቡድን እነሆ አሁንም በእንቅስቃሴ ላይ ይገኛል። አበረታች ምላሾችን ከሁለቱም አቅጣጫ እያገኘን ነው ይላሉ በጥረት ውስጥ ያሉ አሸማጋዮች። መሪዎቹን አነጋግሬያለሁ። ቤተ ክርስቲያኒቱ ውስጥ አገልግሎት የምንሰጥ የቤተ ክርስቲያኒቱ ልጆች ነን። በዋናነት ደግሞ አሁን የተገኘንበት ቤተ ክርስቲያኒቱ ከተወሰነ ዓመታት ወዲህ ያው ልዩነት መካከል ተፈጥሮ ትንሽ መዘበራረቅ ስላለ ይህን መዘበራረቅ ወደ ሌላ ትውልድ መቀጠል ስለሌለበት ከዚህም ከዚያም ማለትም በሀገር ቤቱ ቅዱስ ሲኖዶስ ቤተ ክርስቲያን የሚያገለግሉ አባቶችም በዚህ በውጭ ሲኖዶስም ያለ ነው፣ በሌላም በገለልተኛው ያለ ነው ተሰባስበን ይህን እንዴት እናድርገው፣ ምንስ ይሻላል፣ ከኛ የበለጠ ለጉዳዩ ባለቤት ማን አለና ቤተ ክርስቲያኒቱ ከምንም በላይ ክብሯም ልልናዋም ለእኛ ነው ቅርቡ በሚል ተነሳስተን ያው ሁለቱን አንድ ለማድረግ እየተንቀሳቀስን ያለንን በዋናነት ዋና ሰብሳቢያችን መላከ ሕይወት አረገ ወይን የቶሮንቶ ቅዱስ ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ ናቸው። እንግዲህ ደግሞ እሳቸው ሰፋ አድርገው ይገልጹታል እያምናለሁ። እንደ መነሻ ያህል ከተለያየ ዓለም የተሰባሰብ የቤተ ክርስቲያኒቱ ልጆች ነን። ያው አንድ ለማድረግ እንቅስቃሴ ከጀመርን ቆይተናል። መምህር ፍሬሰው አመሰግናለሁ። መላከ ሕይወት አረገ ወይን ወደ እርስዎ እስኪ ደግሞ ልመለስ። እኔም በቅድሚያ ይህን የጀመርነውን እንቅስቃሴ ከግብ ለማድረስ ይረዳን ዘንድ በተለይ በመገናኛ ብዙሃን በእናንተው በቪኦኤ በኩል ድምፁ እንዲተላለፍ ለማድረግ ስለጋበዛችሁን በጉባኤው ስም እኔም ምስጋናዬን አቀርባለሁ። መላከ ሕይወት አረገ ወይን ብርሃኑ እባላለሁ። በአሁኑ ጊዜ በቶሮንቶ
ከተማ ካናዳ ውስጥ ነዋሪ ነኝ። ደብረገነት አቡነ ተክለ ሃይማኖት ቤተክርስቲያን ውስጥ አገለግላለሁ። መምህር ፈየሰው እንደገለጹትም በዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለተኛ ዙር የሰላምና አንድነት ጉባኤ በሚል በራሳችን አነሳሽነት ከተለያዩ ሀገራት ተጠራርተን ጉባኤውን የመሰረትን አባላትንም የዚያ አባላት የዚያ ጉባኤ ሰብሳቢ ለጊዜው እኔን መድበውኝ በዚያ እየተንቀሳቀስኩ የምገኝ የቤተክርስቲያኗ ልጅ ነኝ። ይህም ፍጻሜ ያገኝ ዘንድ ሁሉም በሚያደርገው ጥረት ላይ የበኩሌን አስተዋጽኦ ለማበርከት የማህበሩ አባል ሁኜ የቀጠልኩ ነኝና ይኸው ነው አላማችንም የሆኑ። እንግዲህ መምህር ፍሬሰው ቀደም ሲል ሲጠቅሱ ይሄ ችግር ይሄ መከፋፈል ወደ ሌላ ትውልድ እንዳይሸጋገር ብለው ነበረ። ትልቁም ነገር ነው፣ ትልቅ አባባል ነው። ነገር ግን የተሸጋገረ ይመስለኛል። ይሄ መከፋፈል ከአንድ ትውልድ አልፎ የመጣ መከፋፈልና ልዩነት ያለ ይመስለኛል። ባለፉት 25ም ይሁን ወደዛ የሚጠጋ አመታት ችግሩን መቼስ ለመፍታት በመጀመሪያ ችግሩ ምን እንደሆነ ማወቅ ያስፈልጋል። ችግር ምን እንደሆነ ማወቅ የመፍትሄው ግማሽ ነው የሚባል አባባል አለ። እስካሁን ድረስ በሄዳችሁበት ጉዞ ምንድነው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ያለው መሰረታዊ ችግር የልዩነት መንስኤ ምንድነው ብላችሁ ታስባላችሁ ወይስ ምን የደረሳችሁበት ነገር አለ? ምእመናኑስ እንዲያውቁ የምትፈልጉት ችግር ነው የምትሏቸው ነገሮች ምንድናቸው ያሉት? መላከ ህይወት ወደርሶ ትልታስቲ። በአብዛኛው እንደው መነሻነት ዋናው የመጀመሪያነት ሊያውቁት የሚችሉት የሲኖዶስ አባላት ናቸው። የተፈጠረው እዚያ ውስጥ ነውና ሌላው ከካህናት ጀምሮ ትንሽ ቀረብ ብንልም ምእመናኑ ደግሞ ከኛ ትንሽ ራቅ ይላል። ስሚ የምንሄድበትና በአጋጣሚም ከአባቶች በጨረፍታ የምንሰማውና የምናስበው ነገር ነው ሊኖረን የሚችለው። ግን በዘመኑም በጊዜውም አለ እንደተባለው ቅድም ወደ 26 ዓመታት አስቆጥሯል። አንድ ትውልድ ሊያልፍ ምንም የቀረው አይመስልም። ወደ ሌላ ትውልድም እንዳይሸጋገርና ጨርሶ እንዳይረሳ ችግሩ ወደ መባባስ እንዳይደርስ ለማድረግ ነው። በወቅቱ ነበሩ ከምንላቸው ጉዳዩ ሲፈጠር ችግሩ ሲፈጠር መለያየቱ ሲመጣ ከነበሩት ብዙ አበው ሊቃነ ጳጳሳት መካከል ዛሬ ከ10ና 12 የማይበልጡ ሰዎች ናቸው ያሉ። እነዚያም በእድሜም በጤናም ብዙ የራቁ በሌላ ተተኪ አበው ጳጳሳት እየተመራ ያለ ቤተክርስቲያን ነው የውጩ ነው ውስጡ። እነዚህም ቢሆን በውስጥ ባያውቁትም ትንሽ ቀረብ ይላሉና በእኒህ ጊዜ እንኳ ቢፈታ የሚል ነው። በአጠቃላይ እንደው አንድኛውን እንዳልነበረ ሆኖ ከሚቀር እንዲፈታ ለማድረግ ነው ጥረታችን። እና መንስኤው ምን እንደሚሆን በዚያም በዚያም የሚነገር ነገር ሊኖር ይችላል። የበለጠ የሚያውቁት እነሱ ናቸውና ተቀራርበው ሲነጋገሩ ነገሩ ይወጣልናል፣ ለእኛም ግልጽ ይሆንልናል። የስሚ ስሚው ለእኛ ብናወራውም ብንናገረውም ብዙም አይጠቅመንም ባይነኝ፣ ከእነሱ ከአባቶች ግን ተቀራርበው ይሄን ነገር እስቲ ተነጋገሩበት፣ ማን አጠፋ፣ ማን ነው የተበደለ፣ ማን ነው የበደለ ብለን እንድንነጋገርበት ነው። መቼም በእውነቱ ገሌ ገሌ ተብሎ የሚጠቀስ ያለ ነገር አይመስለኝም። ሁሉም ተጠያቂ የሚሆንበት ደረጃም ሊሆን ይችላል። በአጠቃላይ እንዲቀራረቡ ማድረግ ነው እና ተቀራርበው ኃይሉ በእጃቸው ነው። በጊዜው የተፈጠረውን ችግር ትንሽ መነሻ ትኖረዋለች፣ ያቻ አድጋ አድጋ ዛሬ ለቤተክርስቲያኗ ትልቅ ህመም እና ችግር ሁና ቀጥላለች እና ወደ ነበረበት ለመመለስ ነው። መንስኤው ይሄ ነው ብለን ለማለት ለጊዜው በይሆናል እንዳይመስልብን ስለምሰጋ ነው። የሰማሁትን ሁሉ መናገሩ ተገቢ ስለማይሆን መስሎ ስለሚታየኝ ነው። ችግር መኖሩን ብቻ ካወቅን መለያየታቸውን በይፋ ማዶና ማዶ ሆነው እንደዚህ ተደርጓል ይሄ ተደርጓል እየተባለ የሚባለውን ነገር በቅርርብ ሊፈታ ይችላል የሚል ግምት ስላለን ነው የተሰባሰብን። መምህር ፍሬሰው የሚጨምሩት ይኖራል? በእውነቱ ጥሩ አድርገው ገልጸውታል። እንደተባለውም በዚያ ዘመን እኔ 15 ዓመት ሰው ነኝ። በእውነቱ ችግሩን እንኳን በደንብ የምረዳበት ጊዜ አልነበረም እና በዋናነት አሁን መጀመሪያ ላይ እንዴት ተለያዩ የሚለው ሳይሆን ከተለያዩ በኋላ የተነሳው የታየው ችግር ነው እኛን ያሰባሰበን።
እና ብዙ ሰው በተለያየ መንገድ ገልጾታል። ያው ቃል ሁሉም ሰው በተለያየ መንገድ ያው ለጉዳዩ ትርጉም ይሰጣዋል። የሆነ ሆኖ ግን እኛ ችግሩ መፍትሄ ማግኘት ይችላል። ከልጅነቱ ይልቅ ከልጅነቱ በኋላ የመጡ ችግሮች ወደ መፍትሄ እንድነድ በጣም እያስገደዱን ነው ያሉትና ይህንን መፍትሄው ከችግሩ ተነስተን መፍትሄው ቀላል ነውና አባቶች ወደ አንድ ጎራ ከመጡ መነጋገር ከጀመሩ መፍትሄው ቅርብ ነው፣ ከዚያው ነው ያለ፣ የሚከብድ አይደለም የሚል ሐሳብ ነው የተነሳ ነው እንጂ ወደ ኋላ ያለውን እንደተባለው በእውነቱ አጣርተን ይሄ ነው ከሚባለው ከተሰማው ከስካውን ውጭ እኛ የምንጨምረው ስለሌለ በዚያ ላይ ምንም የምንጨምረው አይኖረኝም። ግን እንደዋኛ አላማያዝ ነው። አሁን ያለው ችግር ግን መፈታት ይችላል። ያለ መፍታት አባቶች አቅም አላቸው። ችግሩ ደግሞ ፍቱኝ እያለ ነው ያለው። ካልሆነ ግን ቤተክርስቲያኒቱ አደጋ እንዣቦባታል። ልልናዋ ክብሯ በተለያየ መንገድ እየተሸረሸረ ነው። የአባቶችም ክብር ቢሆን ቤተክርስቲያኒቱ ናትና ክብራቸው ቤተክርስቲያኒቱ አንድ ሆነው ሲመሯት ነው እነሱም ከላይ ሆኖ መታየት የሚያምረው እና ይህን እንደው ተቀራርባችሁ እዩ ትባካችሁ የሚል ነው የእኛ እንትን ያለና የሚጨምረው ይኸው ነው። መቼም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እጅግ አንጋፋ የሆነች ያቀፈቻቸውም አበው መሪዎቿ እጅግ የተከበሩ ለሰማይም ለምድርም ለብዙ መፍትሄ የሚጠበቁ እንደውም እነሱ ገላጋይ እንዲሆኑ የሚታሰቡ ናቸው። በኢትዮጵያ ውስጥ የሌሎችም እምነቶች ተከታዮች በክርስትናውም ውስጥ ያሉ ይሁኑ ከክርስትናውም ውጪ ያሉ ቢሆኑ በትልቅ አክብሮት የሚያዩት ቤተክርስቲያን ነች። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንዳንጋፋነቷም በማህበራዊውም ህይወት በሁሉም ዘርፍ ባላት ቦታና አስተዋጽኦ ይሄ ሁኔታ በቀጠለባቸው አመታት ውስጥ ጥረቶች ሲደረጉ ቆይተዋል። የምናቃቸው ጥረቶች ለማቀራረብ እነዚህን ሁለት ወገኖች እናንተ የጀመራችሁ ጥረት ከዚህ በምን ይለያል? እስካሁን ድረስ ከተደረገው ጥረት አንደኛ፣ ሁለተኛ አባቶችስ መሪዎቹስ ይሄንን ያላቸውን ቦታ ያላቸውን ስም የሚጠበቅባቸውን ኃላፊነት አስበው ምን ያህል በንቃት ይንቀሳቀሳሉ ወደፊት ብላችሁ ታምናላችሁ? በላከ ህይወት እርሶ ሊቀጥሉ ይችላሉ። እሺ፣ ይርስጥልን። ትልቅ አባባል ነው። ቤተክርስቲያኗ እውነት ነው፣ ብዙ የታሪክ መድበል ናት። አባቶችም ያለፈውን ታሪክ ያሳለፉትን ያስረከቡልን አባቶች ታሪክ ስንመለከት ገላጋዮች፣ አስታራቂዎች፣ የሰላም መሪዎች እንጂ እንደዚህ አይነት ታሪክ አጋጥሟቸው ማያውቅ። አሁን ደግሞ እንግዲህ ጊዜ በረዘመ ቁጥር አንዳንድ ችግር መፈጠሩ በዓለም ላይ የታወቀ ነው፣ ተፈጥሯል። ይህን ለመፍታት የሚደረገው ንቃትና ክትትል ምን ይመስላል የሚለው እስካሁን ባየነው መልካም ነው። ከግራ ቀኙ አወንታዊ የሆነ መልስ ነው ያለው። ክትትሉ እንዲቀጥል ለሰላም ዝግጁ መሆናቸውን ለእርቅ ዝግጁ መሆናቸውን ነው እየገለጹልን ያሉ። በዚህም አካሄድ ወደ እውነተኛ የአባትነት ስራ ሰርተው በህዝቡም ዘንድ በቤተክርስቲያኑ ዘንድ መልካም ታሪክ ይጥላሉ ብለን ተስፋ ነው የምናደርገው። እንደ ጅምሩ ከሁለቱም ሲኖዶሶች ልዑካን ተልከው መልእክቱን አድርሰዋል፣ አበውንም አነጋግረዋል። ከሁለቱም የሲኖዶስ አበው የተሰጡት መልሶች ይሁንታን የሚያሳዩ ቀጥሉ፣ ጥረቱ ይቀጥል፣ እንተባበራለን የሚል መልስ ነው ያለ። ያንን ይዘን እንግዲህ ተስፋችን ጽኑ ነው። እንደተባለው ታሪካችን እኛም የምንገልጽላቸው በየአጋጣሚው አባቶችን አንድ በየግላቸው በምናውቃቸው አባቶች ፊት እየተገኘን አብራርተናል። ሁለተኛ በጉባኤ በሲኖዶሶቻቸው በምልዓተ ጉባኤም ተገኝተን አብራርተናል። ይህንን በአዎንታዊ የተቀበሉት ስለሆነ ቀጣዩም የበለጠ ይህንኑ የሚያጠናክር አባታዊ፣ መንፈሳዊ፣ እውነተኛ የቤተክርስቲያን ስራ ይሰራል ብለን ተስፋ እናደርጋለን። እንግዲህ መቼም ጊዜ የሚያመጣውን ወደፊት ማየት ነው የምንችለው። እስካሁን ባለው ሁኔታ ግን ጥሩ ነው እና ሰላሙ ይመጣል፣ አንድነቱ ይመጣል፣ ይስተካከላል፣ የተበላሸው ይቃናል ብለን ተስፋ እናደርጋለን። እሺ፣ መምህር ፍሬሰው፣ በእውነቱ መላከ ሕይወት እንደገለጹት ነው። ከባለፈው አስታራቂዎች እኛ በምን ትለያላችሁ ለሚለው ያው ያባለፈውም ወንድሞች አባቶች ቤተክርስቲያን ልጆች ናቸው። እኛም የተነሳ ነው እነሱ ከሄዱበት ጉዞ ተነስተን ነው። ምን እንዳጋጠማቸው ችግር፣ ምን ላይ ደርሰው እንደነበረ፣ ምን ሊሆን
ይችላል የሚለውን ገምግመን ያን ጊዜ ከሆነ ደግሞ አሁን ሌላ ብዙ አመት ተጨምሮ ችግሩን እየገዘፈ መንታቱ ምናልባትም ያን ጊዜ አባቶች በደንብ ያልታያቸው ነገር አሁን ታይቷቸው ይሆናል። ለተኛ አንድ ነገር ደግሞ ከብዙ ጥረት በኋላ ነው የሚመጣውና እንደው ምን ጊዜም ቢሆን ያለው ችግር እንቅልፍ የሚያስተኛ አይደለም። ትላንት ሞክሬዋለሁ ብለን ምን ተወው ነገር አይደለም። ተስፋ የሚያስቆርጥም አይደለም። ስለዚህ እኛ አሁንም ቢሆን ከትላንትናው ወንድሞች ከትላንትናው አባቶች ጥረት ከነሱ ከዱበት ጉዞ በመነሳት ነው አሳሙን ይዘን የምንንቀሳቀሰው እና ዛሬ ግን ለየት ያደርገዋል ምንለው ብዙ አባቶች ችግሩን የተገነዘቡት ይመስላል። ልዩነቱ ደግሞ ያመጣውም ጣጣ ከትላንት ባለፈው ከተጀመረው የርቅ ዘመን ከዛ በኋላ የታዩ ክስተቶች በጣም ለቤተክርስቲያኒቱ አደጋ የሆነ ነው ያለው። ያንም ተገንዝበናል። በሌላ መልኩ ደግሞ አባቶች እንዴት አይተውታል? አባቶች በአጋጣሚ ሁለቱም ቅዱሳን ፓትርያርኮቹ በአንድ ቤተ መቅደስ የነበሩ በቅርብ የሚተዋወቁ በቅርብ የሚከባበሩ አባቶች ነው የነበሩት። የመጀመሪያ ሊቀ ጵጵስና ሹመታቸውም በአንድ ዘመን የተፈጸመ ነው። ስለዚህ በጣም የሚቀራረቡ ሰዎች ናቸውና የሚያቀራርብ ከተገኘ ከምንም በላይ ጉዳዩን የመፍታት እድሉ ይኖራል። ከኛ በላይ እነሱ ይተዋወቃሉ። እኛ መንገዱን ብንጠርግ የአባቶች በጓደኝነት ከታችኛው ጀምሮ ከቤተ መቅደስ አገልግሎት በነበረው ጊዜ ጀምሮ የሚተዋወቁ በብዙ መልኩ የሚግባቡ ናቸውና ችግሩ ኋላ ላይ ነው ጎልቶ እየመጣ ያለው። ምናልባትም ደግሞ በወቅቱ ችግሩም ሲፈጠር አንዳቸውም አልኖሩም የሚለውም ታሳቢ አድርገናልና ስለዚህ ይሄ እንደ እድል ይፈጥርልናል ብለን ነው የተነሳ ነው። በዋናነት ግን ዛሬም ይሁን ነገም ይሁን ቤተክርስቲያኒቱ አንድ እስካልሆነች ድረስ ችግሩ ለቤተክርስቲያኒቱ ብቻ ሳይሆን ለአባቶችም ክብር፣ ለምዕመናኑም ህብረት፣ ለሀገሪቱም ልዕልና ምክንያቱም አገሪቱን ማስከብራ በታሪክም በባህልም ሁሉ ነገሩ በማህበረሰቡ ያለውን ስነ ምግባር ይዛ የቆየች ቤተክርስቲያን ስለሆነች ቤተክርስቲያኒቱ የሚደርስባት አደጋ ለአገሪቱም የሚተርፍ ለህብረተሰቡም ለነበረው ወርቃማ ባህል አደጋ እንደሆነ ተረድተናል። አባቶችም ከዚህ የተነሳ ይመስለናል አሁን ባለው በቅርበት በምናነጋግራቸው ጊዜ አዎንታዊ መልስ ነው ያላቸው። ሁሉም ከኛ ይበልጥ የቤተክርስቲያኒቱ ልዩነት ያሳዝናቸዋል፣ ይተክዛሉ። እንዴት እናድርገው ነው? ስለዚህ እኛ እየሆን ያለ ነው ምንድን ነው የሚያሳስባችሁ ከሆነ መፍትሄውም እንዲህ ሊሆን ይችላል። እናንተ ስትገናኙ የበለጠ ደግሞ አዘናችሁን በጋራ ስትነጋገሩ መፍትሄው ከእጃችሁ ላይ ነው ያለው። መቼም ችግር የመጣው በሰው ምክንያት ከሆነ መፍትሄውም ከሰው ልጅ ጋር ነው አብሮ ያለው እና ከእናንተ ከአባቶች የሚርቅ አይደለም ብለን ነው የእኛም እንቅስቃሴ አባቶቻችን የተረዱን ይመስላል እስካሁን በተንቀሳቀስ ነው። ስለዚህ በሁለቱም በኩል የተሰጠው ጥሩ አዎንታዊ መልስ ነው ይሄ ነው። አሁን ያነሱት አንድ አባባል ነበር መምህር ፍሬሰው፣ ሁለቱም ፓትርያርኮች ብለው ተናግረው ነበር። የብዙ ሰው ህመምም ይሄው ይመስለኛል። ምናልባት ችግሩን እንዳላችሁት ቀደም ሲል የሚያውቁት የውስጥ አባቶች ቅርበት ያላቸው ሊሆኑ ይችላሉ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አንድ ሆና ሳለች ሁለት ሲኖዶሶች፣ ሁለት ፓትርያርኮች እየተባለ ይነገራል። ለመሆኑ እናንተ እንደዚሁ ስትመለከቱት የቀኖና ችግር፣ የህገ ቤተክርስቲያን ችግር ይታያችኋል ወይ መንገዳችሁ ላይ ነው ወይስ ደግሞ ይሄ የምድሩ ፖለቲካ ውስጧ ገብቷል? መምህር ፍሬሰው ሊቀጥሉ ይችላሉ። በእውነቱ እንግዲህ የቀኖና ችግር የለም አለ ለሚለው ችግር ሲፈጠር መቼም የነበረው ደንብ በተግባር አይተረጎም ሲል ነው ችግሩ የሚመጣ የታወቀ ነው። ያ የጋራ ደንቡ ከተከበረ ችግር አይመጣም። የሆነ ሆኖ ግን ቀኖና በቅዱስ ሲኖዶስ የሚወጣ የሚቀኖን ነው ማለት ህጉ ስርዓቱ። ለምሳሌ አሁን የምንጠቅሳቸው ህጎች በሙሉ ቀደም ሲል ከሰለስቱ ጀምሮ የተሰሩ ቀኖናዎች በሙሉ አባቶችም በዘመኑ የወሰኑ አባቶች ምንድን ነው የሚሉት በመጨረሻው ላይ በኋላ ዘመን ያመጡ አባቶች ተጨማሪ መበየን ይችላሉ፣ ቀኖናውን ማሻሻል ማስተካከል ይችላሉ ነው ያሉት። ምክንያቱም ዘመን የሚያመጣው ችግር ስላለ ነው። ችግር አንድ አይነት መልኩ ነው ስለማይቀጥል እንደየዘመኑ እንደየትውልዱ በህግ አንቀጽ ከተጠቃለለው ውጭ ሌላ አሻሚ ነገር ሊመጣ ስለሚችል ለዚያም ህግ ስለሚያስፈልገው ነው። እና ይሄ ነው። ሌላው ፖለቲካዊ የሚለው እንግዲህ እኛ አሁን ሁሉም ችግር ሊኖር ይችላል ላይኖርም ይችላል። እኛ ግን ሁሉም ሰው ችግር ሊፈጥር የሚችለው ችግሩ ስላልታየው ነው። እየደረሰ ያለው ለቤተክርስቲያኒቱ እየደረሰ ያለው አደጋ ስላልታየው ነው። አንድ ብንሆን የሚገኘውን ጥቅም ስላላየ ነው ብለን ስለምንገነዘብ ሁሉንም በሁሉም መልኩ ያሉን ችግሩን የሚጠቅሱ ሰዎች ወይም እንቅፋት ሊሆኑ የሚችሉትን ሰዎች በአጽንኦት ማስረዳትና ጥቅሙን ማሳየት ነው እንደ ዓላማ የወሰድነው። እና ከሌ ችግራችን ነው ከሌ እንዲህ ሊያደርገን ይችላል ብለን
ሳይሆን ቢገጥመን በፖለቲካም በኩል ቢገጥመን ማስረዳት ነው። በቀኖናም በኩል ይመጣል ይሄ ነው መፍትሄው ይላል እናስረዳለን። ይሄን ደግሞ መቼም የሰው ልጅ ቅንነት ነው የሚበዛውና ከተረዳን ከመረዳዳት ከማስረዳት የሚቀር ነገር ስለሆነ ካስረዳናቸው ሁሉ መካላት ይቀበሉናል። ምናልባትም ካለመረዳዳት የመጣ ነገር ሊሆን ይችላል የሚል አዎንታዊ ሐሳብ ነው ያለን። ሁሉንም ችግሮች ዳሰናቸዋል። ችግር ሊሆን ይችላል የሚሉትንም ጉዳዮች በሙሉ ዳሰን ለሚመለከታቸው ሁሉ በቀጥታም በተዘዋሪም የማስረዳት አሁን ያለችበትን የደረሰችበትን ቤተክርስቲያኗ ወደፊትም ከዚህ ቀጥሎ ከዚህ የባሰ ሊመጣ እንደሚችል የማስረዳት ነውና ክርስቲያን የሆነ ኢትዮጵያዊ የሆነ የቤተክርስቲያኑ ጉዳይ ያገባዋል። በኢትዮጵያ ውስጥ የኢትዮጵያ ቤተክርስቲያን አሻራ የሌለበት ማንም የለም። ስለዚህ ሌላ ማይማመስ ኖሮ ኢትዮጵያዊ በመሆኑ ብቻ የቤተክርስቲያኑ ታሪክ ግርማውና ሞገሱ ነው ሀብቱ ነው ነጸብራቅ ነውና ያ ሁሉ ሁሉም ሰው ይመለከተዋል። እንዲመለከተው ግን እኛ በጣም ማሳየት ይኖርብናል ማስረዳት ይኖርብናል። ይሄ ብቻ ሳይሆን ሌሎች የሚሰሙ ሰዎችም ይሄን ለማስረዳት የሚያስችላቅም ሐሳብ እንዲለግሱን ሁሉ እንፈልጋለን። ስለዚህ በዚህ መልኩ ካደረግን የሚያስቸግረው ይለዝባል እንደውም ከኛ ጋር አግዞ ሊቆም ይችላል የሚል ግምት ሐሳብም ያለን። እዚህ ላይ ደግሞ እግዚአብሔር ይረዳል ነድርሻችንን እንስራ እግዚአብሔር ያከናውናል። ግን እኛ በዘመናችን ምን ሰራን የሚለው ነገር እንዳይቆጭን የምንችለው ሁሉ መስራት አለብን ብለን ነው የተነሳሳ ነው። በዚህ መልኩ ነው መላከ ህይወት አረጋውኝ አቤት ንስቲሶ ደግሞ የሚሰማ ተገልጿል። በእውነቱ በጥሩ ሁኔታ ነው የተገለጸው። የቀኖናም ይሁን የዶግማም ይሁን የፖለቲካም ይሁን ጫና በተለይ ቀኖና ዶግማ የሚባለው ነገር ለኔ ምንም ጥሰቱም ምንም አይታየንም። ለመጣላት ለመለያየት እንደምክንያት ሆኖ ከመጠቀስ በስተቀር በዚያም ያለው ቀኖና አንድ ነው በዚህም ያለው ቀኖና አንድ ነው እንደ ትልቅ ነገር ተደርጎ አንድ አቅጣጫ የሚጠቀሰው ያው ሁለት ፓትርያርክ ሆነ የሚለው ነው። ይሄ የሁሉ ችግር የሁሉም ጭንቀት ነው። ያን ማን አደረገው እንዴት ነው የተደረገው በምክንያት ሆነ የሚለውን በእውነቱ በኔ በኩል ሁሉም ጠያቂ ነው። ለምን ሆነ ለሚለው ነገር ሁሉም ጠያቂ ነው። የተደረገው በላይ በቅዱስ ሲኖዶሱ አካባቢ ነው የተፈጸመው። ያንን ተቀምጦ የመፍታት ችግሩና መነሻውን አውቆ የመፍታት ኃላፊነቱ አሁን የቅዱስ ሲኖዶስ ነው። ቤተክርስቲያን አንዲት ናት። እንኳን አንዲት ኦርቶዶክሳዊት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቀርቶ በዓለም ያለች ቤተክርስቲያን አንዲት ናት ብላ የምታምን ቤተክርስቲያን ናት። በዚያች አንዲት ቤተክርስቲያን ላይ ሁለት ራስ እንደመቀለባት ያህል የሚያስጨንቅና ግፍ የሚነሳ ችግር ነው። ይህንን ለመፍታት ሲኖዶሱ አሁንም የጠነከረ ሂደት ሊሄድበት ይገባል። ፖለቲካውም ጫና ቢመጣ የመመከት ኃላፊነቱ የቅዱስ ሲኖዶስ ነው። እኛ አናውቀውም። ታች ወርዶ የምናየው ነገር የለም። እንደው ፖለቲካው ነው ይሄን ያደረገው ፖለቲካ ነው ይሄ የተፈጠረው የሚለውን ነገር እኛ በውጭ ያለው ሰው አያየውም ሲባል ነው ሲባል ከምንሰማው ውጭ እጁን ከቶ ይሄን አደረገ ሲባል ብዙ አንሰማም። ጥርጣሬ ደግሞ ማስረጃ ሊሆን አይችልም። ገና ይሆን ይሆናል ብለን የምንሰጠው ሐሳብ ቢኖርም ሊሆን አይችልም። ስለዚህ አሁን እነዚህ አባቶች በተለይ ከአምስት ስድስት ዓመት ጀምሮ የእርቅ የሰላም የአንድነት ጉዳይ በሁለቱም ሲኖዶሶች ተመላልሶ ይነሳል። የሲኖዶስ ጉባኤ በሚያጠናቀቁበት ጊዜ ለሰላምና ለአንድነት ዝግጁዎች ነን፣ በራችን ክፍት ነው የሚል የሰላም መግለጫ ይሰማልና ይሄ ዝግጁ መሆናቸውን በመገንዘብ ነው አሁን እንግዲህ ያለው ይሄ ጉባኤ። ለምን እኛ እናግዝም? ከታች ሆነን በሩን አናመቻችን? በሩን አንከፍትም? ክፍት የሆነውን በዚያ ውስጥ ገብተን እኛ ደግሞ አባቶቻችን ተቀራረቡና ተነጋገሩ፣ ይህንን ሰላም አምጡ፣ ይህንን አንድነት ፍጠሩ ብለን እንርዳ የሚል ዝግጅት ነው እየተካሄደ ያለው። እና ጫናውን በእውነት ብዙ ጊዜ ደጋግም የምለው ነገር አለኝ፣ የሌላ ውስጣዊ ይሁን ውጫዊ ጫና ለእኛ ግልጽ አይደለም፣ አናውቀው። እዚያ ውስጥ ያለው ግን ሊያውቀው ሊረዳው ይችላል። ይህን የነበሩት አባቶች ናቸው። እነሱ ደግሞ እንዳልኩት በጤናም በእርግናም ብዙዎቹ የሉም። አሁን እየተነጋገርን አስብ ነበር ከአስር የማይበልጡ አባቶች ነው የቀሩት። የተቀረው በዚህኛውም ብዙ አባቶች አሉ፣ በወዲያኛውም ብዙ አባቶች አሉ። የነገሩን መነሻ የማያውቁት ናቸው። ግን የቤተክርስቲያን አንድነት ያሳስባቸዋል። አሁንም ቢሆን የመለያየቷ ጉዳይ ስለሚያሳስባቸው ሁሉም በጭንቀት ይከታተሉታል። እኛንም ሲያነጋግሩን ግፉበት፣ በርቱ፣ ከጎናችሁ ነን የሚል ሀሳብ ነው ያለው እና ይህን ነገር እንግዲህ ይህን ጊዜ ልንጠቀም
ልንበት ይገባል አባቶቻችንን ቅድም ካቶ ሶሎሞን በሰፊው እንደተገለጸልን ተምሳሌት የሆነች ቤተክርስቲያን የእርቅና የሰላም ተምሳሌት የሆነች አባቶች አሉባት ክርስቲያን ብቻ ሳይሆን ማንኛውም ኢትዮጵያዊ ትኩረት የሚመለከታት ቤተክርስቲያን ዛሬ ለእርቅ ራስዋን አታዘጋጅም ብለን አናምንም ይዘጋጃሉ ይታረቃሉ አንድነት ይፈጠራል ብለን እግዚአብሔርን ለአጋዥ በማድረግ ጸሎታችን ይቀጥላል ማለት ነው ይርስጥልን የሰላምና የአንድነት ጉባኤ ሁለተኛ ዙር ስትሉ ምን ማለታችሁ ነው ከዚህ በፊት ጀምሮ ነበር እናንተም እንደምታውቁት በዚሁ በአሜሪካ ሀገር ለሶስት ጊዜ ድርድር ከሶስት በላይ ነው ይመስለኛል እንዲሁም በአንደኛው አባቶች በዚያም በዚህም ያሉት በአንድ ቤተ መቅደስ አብረው የቀደሱበት አገልግሎት የሰጡበት ተለያይተው የኖሩት አባቶች እንደ ተደራዳሪ ሳይሆን ሲገናኙ ናፍቆታቸውን የተነጋገሩበት እንደው ከዚያኛው በፊት በመጋረጃ ጀርባ ሄዱ የነበሩት ሲገናኙ እንዲህ ከሆኑ ምንድን ነው የሚለያያቸው የሚል ብዙዎቹም በቅርበት የነበሩ ሰዎች ጥያቄ ያስቻረ ነው እና የመጀመሪያው አባቶች የደከሙትን ድካም በዚህኛው ውስጥ ዋጋ በመስጠት አሁን ያኛውን አንድ እናድርግ የሚለው አላማ አሁንም እነዚያኞች ይዘውት የነበሩ አሁን እኛም ቀጥለነዋል ለማለት ነው ከየት ከየት ነው የተሰባሰባችሁት ስንት ናችሁ በዚህ ጥረት ውስጥ አሁን ያላችሁ በእውነቱ እንግዲህ ለዋናነት ስንቋቋም በዚህኛው በውጭ ሲኖዶስ ያለው በአገሬ ሲኖዶስ ያለው ነው አሁን እንኳን ይው ላይ ቀርበን የምንናገረው እኔ በዚህ በውጭ ሲኖዶስ ነው ያለው ስለዚህ በደብረ ኃይል ዋሽንግተን ዲሲ ደብረ ኃይል ቅዱስ ገብርኤል ነው አገልግሎት የምሰጠው በውጭ ሲኖዶስ ውስጥ ያለው ቤተክርስቲያን ነው ቀደም ሲል እንደገለጹት መላከ ኃይል በአገር ቤት ሲኖዶስ ነው ያሉትና ከዚህም ከዚያም ነው እና በተከሎ ወደ 12 ስራ አስፈጻሚ አለን ወደ 24 ነው ጠቅላላ አባላቱ ከዚያ ውስጥ ደግሞ 12 ስራ አስፈጻሚ አለን አባላቱ እንደዚያ ናቸው እና ከተለያየ ዓለም ነው ከእንግላንድ ከስዊድን ከጀርመን ከቤልጅየም ከካናዳ እና የሌለበት ዓለም አለ ማለት አንችልም እንደው ለመገናኘት ያው ያንዳንድ ጊዜ ሌሊቱና የቀኑ ልክ እንደ አውስትራሊያ ለስብሰባ መች ካልሆነ በስተቀር በቀጥታም ይሁን በተዘዋዋሪ ከተለያዩ ሀገሮች አብረውን እንትን ይላሉ እና በዚህ መልኩ ተቋቋመ ነው ማለት ነው እንግዲህ የሚቀጥለው ስብሰባችሁ የሚቀጥለው ጉባኤያችሁ የምትገናኙበት ሁለቱንም ወገኖች የምታገናኙበት ሐሳብ አላችሁ ያዛችሁት እሱ ዋና ስራችን ነው እሱማ ምንም አዎ መቼ ነው እንንቀሳቀሰው እሱን እንግዲህ ገና አሁን ነው ወደ አባቶች ልኡካን ተደው በውጭም በአገር ቤቱም ልኡካን አስረዱት እና በውጭ ወደ አገር ቤት የሄዱትም ልኡካን ተመልሰዋል ሁሉም ልኡካን አልተመለሱም የተወሰኑት ገና አገር ቤት ናቸው እዚህ ያለው አባቶች የሚመቻቸውን ጊዜ በማመቻቸት ይሄ ጊዜ ይመቸናል የሚለው የሁለቱም በውጭም በውስጥም ያሉት አባቶች ጊዜውን የሚመርጡት እነሱ ናቸው የሚመቻቸውን ጊዜ ግን እኛ ዛሬ የሚሆን የሚል ጥያቄ መጎትጎት ነው እኛ እና እያመቻቸ ነው ቀደም ብለን ቦታውን እንትን እንድንል ምን ያህል ጊዜ እንስት እንዴት ይሁን የሚለውን እየጠየቅነው እነሱ በዚህ ጊዜ ይመቸናል የሚለውን መልስ እንዳገኘን እንትንላለን ማለት ነው። ምናልባት እዚህ ጋር መላከ ህይወት ድልስቶት የሚጨምሩት ነገር ካለ? ይኸው ነው እንግዲህ ጊዜ ብቻ ሳይሆን ቦታም እናመቻቻለን ገና የት ይሁን መቼ ይሁን የሚለውን ይህም የእነሱን ፈቃድ እንጠይቃለን። እኛንም ጥንካሬ ገና እንገመግማለን እነሱን በሚናሰላስብ ጊዜ ብዙ ነገሮች ይጠብቁናል የማስተናገዱ የመቀበሉ የመሸኘቱ ጉዳይ ያን ሁሉ ለማጠናከር ያው እየሰራን ነው ያለነው 24 ዋና አባላትና 12 ስራ አስፈጻሚ አባላት አሉ ስንል አሁን ያለው ነው ይሄ ወደፊት ሰፋ ያለ ለያገሩ ንዑሳን ክፍሎች ይኖሩናል በአገር ቤት ውስጥ ጭምር ይኖረናል ሰንም አሁን ወደ አገር ቤት ሄደው የነበሩ አባቶች በመጠኑ ቢሆን ሰዎችን አነጋግረው አፈላልገው አመቻችተው የመጡት ነገር አለ በዋና ስራ አስፈጻሚ ኮሚቴው ሲጸድቅ በአገር ቤትም ሌላ ቅርንጫፍ እንደሚኖርና በቅርብ ጉዳይ እንዲከታተል ለማድረግ እንጥሏለን ያን ያን አድርገን አሰብነው ደረጃ ለመድረስ የመላውን ኢትዮጵያውያን ትብብር ይጠይቃል ወደ ትብብሩ እንዲመጣልን እንቅፋት ከመሆን ብዙ አንዳንድ ጊዜ ባለፈውም ቢሆን እንቅፋት ተፈጥሮ ይመስለናል የተቋረጠው እነሱ ወደውታል ለመተራረቅ ለመቀራረብ ተስማምተዋል ግን በመካከሉ የተፈጠረው ነገር አናውቅም እስካሁንም አይታወቅም ተቋርጦ ቀርቷል አሁንም እንደዚህ አይነት ነገር እንዳይገጥመን ቪዲዮአችን እናንተ እንደናንተ ያለው ድርጅት ሌላውም ህዝብ ስለ አንድነት ማሰብ ይኖርበታል
ከመጣላት ከመለያየት እንዲገኝ ትርፍ እንደሌለ ሁሉም ያውቃል። ግን ጊዜው ግድ ቦታና ጊዜ ፈጥሮም ቢሆን ወደ መለያየት ደግሞ የሚያዘነብሉ ሐሳቦች አንዳንድ ጊዜ ሲንጸባረቁ ይታያልና እንደው በተቻለ መጠን ወደ ሰላሙ ወደ አንድነቱ ለሀገራችንም ለቤተክርስቲያናችንም እንደው ለማን እንደው ለጥቂቷ ለጥቂት ጊዜያችንም ለቀን ውሏችንም ሰላም አስፈላጊ ነው፣ አንድነት አስፈላጊ ነው። ምንም ነገር የተፈጠረ ችግር የለም በቤተክርስቲያናችን። የወዲያኛው ወዲህኛው የሚለው ነገር የመጣ ሁሉ ከመለያየት እንደው በትንሽ ቀን አንድ ቀን በተፈጠረ ስህተት አመታትን አስቆጥራ ወንድማማቾች እህታማቾች በአንድ እምነት እያመኑ አንድ አገልግሎት እየፈጸሙ ግን የውጭ የውስጡ የሚባል ክፉ አባባል ተፈጥሮ ይኸው ሁላችንም ባሻጋሪ እንድንተያይ እያደረገ ስለሆነ በአጠቃላይ ለአንድነቱ እንድንሰራ እንደው በዚህ አጋጣሚ ለሁሉም ኢትዮጵያዊ መልእክት አስተላልፋለሁ። እግዚአብሔር ይስጥልኝ። መቼም የተከበራችሁ አባቶች፣ ይቺ እጅግ የተከበረች እጅግ የከበደች ቤተክርስቲያን ብዙ ነው፣ ሰፊ ነው ቦታ፣ በሀገር ግንባታ፣ በስነ መንግስት፣ በዳኝነትና ፍትህ፣ በጦርነት፣ በልማት፣ በትምህርት፣ በቤተሰብ ምስረታ፣ በሰብእናና በስነ ምግባር ነጻ፣ በማህበራዊ ትስስርና መግባባት፣ በስነ ጽሁፍ፣ በስነ ጥበብ፣ በታሪክ፣ በስነ ህንጻ፣ በሌሎችም ብዙ ብዙ ጉዳዮችን ብናነሳ ከእምነቱ ከሃይማኖቱ ከክርስትናው ጎን ማለት ነው የብዙ ነገር መሰረት ዋልታ ማገር የሆነች ቤተክርስቲያን ነች። ሰላሟ እና አንድነቷ ለብዙ ተከታይ ለብዙ ልጆቿ የሰላምና የአንድነት ምንጭ የሚሆን ይመስለኛል። ይሄ የሰላምና የአንድነት ሁኔታ ደግሞ በአጠቃላይ ለኢትዮጵያውያን ሁሉ የሰላምና የአንድነት ተስፋ መሰረት የሚሆን ይመስለኛል። እንግዲህ የተከበራችሁ አባቶች ሁላችሁም በዚህ ጥረት ውስጥ የተሳተፋችሁ እግዚአብሔር አብሯችሁ ይሁን፣ ጥረታችሁ የተሳካ እንዲሆን እመኛለሁኝ። እንደዚሁ ስራችሁን ደግሞ እየተከታተልን ወደፊትም ለህዝብ እናሳውቃለን የምትደርሱበትን። ለዛሬ ለጊዜያችሁ በጣም እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። በእውነቱ ከኛ ቀረት የሚለውን ጊዜ መቆጠብ እየመሰለን ተወት የምናደርገውን የበለጠ አንተ እያሟላ ቤተክርስቲያናችንን ስለገለጽክልን በጣም እናመሰግናለን። እና አረሙን በአምስት ዓመታት ውስጥ ሙሉ በሙሉ ለማጥፋት በዝርዝር ጥናት ላይ የተመሰረተ መሪ እቅድ ማውጣቱን ቡድኑ አሳውቋል። የቡድኑ ሥራ አረሙን ከማጥፋት ዘልቆም የሚሄድ ነው። ሲሆን ግርማ የማህበሩን መስራችና ዳይሬክተር አነጋግራለች። ዶክተር ሰለሞን ክብረት እባላለሁ። የስነ ህይወት ባለሙያ ነኝ። በካሊፎርኒያ ዩኒቨርሲቲ ውስጥ በጣና ጉዳይ ያገባናል ያሉ ኢትዮጵያውያን የመሰረት ነው ህጋዊ ማህበር አሜሪካ ውስጥ ግሎባል ኮአሊሽን ፎር ሌክ ጣና ሪስቶሬሽን ይባላል። ይህ ማህበር ምንም እንኳ እድሜው አንድ ሶስት ወር ብቻ ቢሆንም በርካታ ስራዎችን ሰርተዋል። በግሎባል ኮአሊሽን ውስጥ የማኔጅመንት ኮሚቴ ወደ 12 የሚሆኑ ከተለያየ ዩኒቨርሲቲዎች ዋናው አንድ ነገሮች ላይ ከፍተኛ ኤክስፐርቲዝ ያላቸው ሰዎችን ሰብስበናል። ከዛ በተጨማሪም በስትራቴጂክ ስራዎች ላይ እንደ ወርልድ ባንክ ባሉ ትልቅ እንትኖች ውስጥ የሰሩ ኢትዮጵያውያንን አካተናል። እነዚህ ኢትዮጵያውያን እዚህ አሜሪካ ውስጥ ብቻ ያሉት፣ ተወሰኑት ከካናዳ ነው የኛ ሜምበር የሆኑት። ስለዚህ ግሎባል ኮአሊሽን አጠቃላይ አመሰራረቱ የጣናን ጉዳይ በዘላቂነት ለመፍታት ሶስት አይነት ድጋፍ ለመስጠት ቴክኒካል፣ የማቴሪያል እና የፋይናንሽያል ድጋፍ በመስጠት ጣና አሁን ካሉበት ችግሮች ተላቆ በዘላቂነት ለአካባቢው ህብረተሰብ ጥቅም መስጠቱን እንዲቀጥል ለማድረግ የተቋቋመ ለትርፍ ያልሆነ ድርጅት ነው። ይሄ ድርጅት በአውሮፓም እንዳለ ያነበብኩ ይመስለኛል አንድ የምስረታ የጻፋችሁት ወረቀት ላይ። ምን ያህል ይሆናል ቁጥራችሁ ኢትዮጵያኖች በዚህ ስር የተሰባሰባችሁ? ስንጀምር 12 ሆነን ነው ከአሜሪካ እና ከካናዳ የጀመርነው። ከዛ በኋላ ግን ብዙ ኢትዮጵያውያንን ማንቀሳቀስ ችሎ ማህበር አሁን ከ200 በላይ አባላት አሉ። እዚህ አሜሪካ ውስጥ፣ ካናዳ ውስጥ፣ አውስትራሊያ እንዲሁም አውሮፓ ውስጥ የተለያዩ የአውሮፓ ሀገራት ውስጥ ያሉ ኢትዮጵያውያንም እዚህ ማህበር ውስጥ አባላት ሆነዋል።
ለዚህ አሁን ስርጭታችን በትክክልም ስማችን የሚገልጸው ግሎባሊ ለጣና የሚሆን ድጋፍ ለመስጠት የተቋቋመ ማህበር በጣና ላይ የተከሰተው የእንቦጭ አረም ለጣና ትልቅ ስጋት መሆኑ መገለጽ ከጀመረ መነገር ከጀመረ ቆይቷል። ለሱም የሚሆን መፍትሄ የተለያዩ ሰዎች ሲጠቁሙ ቆይቷልና እናንተ ይሄንን ያቋቋማችሁት ይሄንን አረም ምን ለማድረግ ነው? በጣም ጥሩ ጥያቄ ነው። መነሻው በሶሻል ሚዲያ ላይ የተለያዩ ጣናን በተመለከተ ሪፖርት መውጣት ሲጀምሩ እና ጣና ሆነ ያለበት ጉዳይ ድግ አስደንጋጭ የሆኑ ሪፖርቶች መውጣት ሲጀምሩ እኛም ምን ማድረግ አለብን የሚለውን በመነጋገር ነው የጀመርነው። ስለዚህ ጣና ላይ መስራት ላለበት ስራ ድጋፍ ለመስጠት አሁን ያለው የእንቦጩ ስርጭት ምን ይመስላል መጀመሪያ ጥናት መደረግ ነበረበት። ወቅታዊ ይሆን ጣና የተደረጉ ጥናቶች የ2014 ወይም ከሶስት አመት በፊት የተደረጉ ጥናቶች ናቸው። አሁን ወቅታዊ ጥናት አልነበረም። ስለዚህ መጀመሪያ ያደረግነው ምንድነው ቴክኒካል ሶርቲን ወደ ጣና በመላክ ጣና አካባቢ ላይ በርካታ ቀናት ቆይተው ከባህር ዳር ዩኒቨርሲቲና ከአካባቢ ጥበቃ ባለስልጣን ጋር በመሆን ይህን ጥናት በሰፊው ጣናን ዙሪያውን በመዞር ጣና ላይ ያለው የእንቦጭ ስርጭት ብቻ ሳይሆን ያመጣውስ ተጽዕኖ ምንድን ነው? እንቦጩ ውሃ ላይ መኖሩ ነው ተጽዕኖ ወይስ ሌላ ኢኮኖሚው ላይ የማህበረሰቡ ኑሮ ላይ ያመጣው ተጨባጭ የሆነ እንትን አለ? ይህንም ነገር አንዴ ካወቅን በኋላ የችግሩን ስፋት ካወቅነው በኋላ ምንድነው መፍትሄዎች የመፍትሄ አቅጣጫዎች ምንድነው ምን መሰራት ነው ያለበት? እንግዲህ የችግሩን ስፋት ባወቅን ቁጥር ነው እያንዳንዱን እንደገና ደግሞ መሰራት ያለበትን ስራ እናቃለን። ይሄን ካደረግን ጥራቱን ካጠናን በኋላ ከአካባቢ ጥበቃ ባለስልጣን እና ቁጭ ብለን ምንድነው ያደረግነው የሚቀጥሉት 5 አመታት መሰራት ያለባቸው ዝርዝር ስራዎች ወይም ሮድ ማፕ አዘጋጀን። ስለዚህ አካባቢ ጥበቃ ባለስልጣን ይሄን ዝግጅት በመምራት እኛ ቴክኒካሊ እዚህ ላይ ኢንቮልቭ ማድረግ ከጥናታችን ተነስተን ከሌሎች ስራ እንደገና ደግሞ በሌሎች ሀገራት ከተሰሩ ስራዎች በመነሳት ምን ስራዎች ናቸው በአምስት አመት ውስጥ መሰራት ያለበት የሚለውን በዝርዝር ካወጣን በኋላ ነው። እኔ አሁን በቅርቡ ነው በዚህ ወር መጀመሪያ ላይ ወደ አሜሪካ የተመለስኩት። ይሄን ጥናት ሁሉ አድርገን ከካይ ባለስልጣን ጋር ሚሞራንደም ኦፍ አንደርስታንዲንግ ወይም የመግባቢያ ሰነድ ተፈራረም። ይሄ የመግባቢያ ሰነድ ምንድነው የሚያሳየው ምን ሰፖርት እኛ እንደምንሰጥ እና ደግሞ በተለይ ደግሞ በአንደኝነት በውጭ ሀገር ከኢትዮጵያ ውጭ ያሉ ኢትዮጵያውያን እና ሌሎች ይሄ ጉዳይ መረከተና ለዚህ ድጋፍ መስጠት እንፈልጋለን የሚሉ ዓለም አቀፍ ተቋማትን ሁሉ በማንቀሳቀስ ለጣና የሚያስፈልገውን ሪሶርስ በእኛ በኩል ቻናል እንዲደረግ የሚል የመግባቢያ ሰነድ ተፈራርመንት እና የመጣ ነው። ከዛሁን ከመጣም በኋላ ደግሞ በተለያየ ስቴቶች ስራዎችን ጀምረናል። ከጀመራችሁት ስራ በፊት ይሄንን ጥናት ካደረጋችሁ የመግባቢያ ሰነዱን ከተፈራረማችሁ በኋላ በዋናነት ምን ቢደረግ በአጭር ጊዜ ውስጥ ይሄንን ችግር መቅረፍ ይቻላል? በረጅም ጊዜስ ብላችሁ ያስቀመጣችሁ ትቅድ ምንድነው? ያንን ለማድረግስ ምን ያህል ገንዘብ ያስፈልጋል የሚለው አወጣችሁ በጥናታችሁ መሰረት? ጥናቱ አሁን የሚያሳየው ምንድነው አሁን ጣና ላይ 20 ቀበሌዎችን ወይም 140 ኪሎ ሜትር የሸፈነ ከሰሜን እስከ ሰሜን ምስራቅ የጣና ክፍልን የሚሸፍን የእንቦጭ ስርጭት አለ። ይህም በሄክታር 5030 ሄክታር የሸፈነ የእንቦጭ ስርጭት አለ። እነዚህ አካባቢዎች ላይ ያለውን እነዚህ በ20 ቀበሌዎች ውስጥ በተለይ በዋነኛ የተቆጠሩ 18 ቀበሌዎች ላይ ያለውን እንቦጭ ሙሉ ለሙሉ ለማስወገድ ቢያንስ 3 ማሽኖች ያስፈልጋሉ። አንደኛው ማሽን ደምቢያ አካባቢና ሊቦከን ከምን ይዞ የሚሰራ፣ ሁለተኛው ደግሞ የተወሰነው ሊቦከን ከምና የጎንደር ዙሪያን ይዞ የሚሰራ፣ ሶስተኛው ማሽን ዴራና ፎገራን ይዞ የሚሰራ ነው። ምክንያቱም ያወራ ያለው ወደ 140 ኪሎ ሜትር ዝመት ያለው ነው። ስለዚህ እያንዳንዱ ማሽን ቢያንስ በ30 ኪሎ ሜትር ከደስ መስራት ይችላል ማለት ነው። ይሄ አንደኛው አማራጭ፣ ምክንያቱም እንቦጩ በፍጥነት ከቦታው መነሳት አለበት። አሁን ያለው በተለይ የክረምት ወራት ከመድረሱ በፊት በፍጥነት መስራት አለበት። ስለዚህ እነዚህ 3 ማሽኖች ያስፈልጋሉ። ከ3 ማሽኖቹ በተጨማሪ ደግሞ ማሽኖቹን እነዚህ ቦታዎች እንቦጭ የተጠቁ ቦታዎች በሙሉ ወደብ የላቸውም ከደንቢያ በስተቀር ጎርጎራ ላይ ካለው ወደብ በስተቀር። ስለዚህ ምን ያስፈልጋል ኮንቬይንግ ቤልት የሚባሉ ማሽኖቹ ከኋላ ያለውን እንቦጭ ከሰበሰቡ በኋላ ያንን ወደ የብስ ማስተላለፍ የሚችሉ ኮንቬይንግ ረጃጅም ቤልቶች ያስፈልጋሉ። ከዛ በኋላ ደግሞ ከተሰበሰበበት ቦታ ላይ ከእያንዳንዱ ቦታ ላይ ደግሞ እየተወሰደ ትልቅ ጉድጓዶች ውስጥ መከማቸት መቻል አለበት። ከተከማቸ በኋላ ወይ ለኮምፖስትነት ለማዳበሪያነት ይውላል፣ ወይም ደግሞ እንዳማራጭ ደግሞ ለከብቶች መኖ ለማድረግ ደግሞ የወንዳ ዩኒቨርሲቲ ጥናት ለማድረግ እንቅስቃሴ ላይ ናቸው። ስለዚህ እነዚህ ዘላቂ የሆኑ የመጀመሪያው ስራ ምንድነው እንቦጭ ማስወገድ ስራ ያስፈልጋል። ይሄ ስራ ከአሁን ጀምሮ የሚቀጥሉ 2 ዓመታት ውስጥ በፍጥነት መሰራት ያለበት ስራ ነው። ከሁለት ዓመታት በኋላ ደግሞ የሚቀጥሉ 3 ዓመታት ምክንያቱም አጠቃላይ ያዘጋጀነው የአምስት ዓመት ፕላን ነው። 3 ዓመታት ደግሞ በዋነኛ መሰራት ያለበት የአካባቢ ጥበቃ ስራዎች ያስፈልጋሉ። ይህም ምን ማለት ነው? ወደ ጣና የሚገቡ ወንዞች ከፍተኛ የሆነ
نترانگار که آفرولای عتبا اسلامی متو نزی ولت آنای میگو وانزوش مگه بیابو تاوش بتری دم وانز مگه بیابو تاوش نه چو با سامینو یه تانکفل نه با سامین شاقوی تانکفل یه تو گردد نزی بو تاوش مولامولو ریکاور لامات لگن دیچال و ایم دم باستی آللو آفر یزوسی متو آفر لامکن نس اندیچال یه زافت کلاس راو چاسپل گارلو یاسترارن زدیوش مکیر آللو باچو یه کفتوش منو تچماری آمارات سنتوش مکرم مشان آللو باچو نزی سراوش دم مولام استاد سوستامه تو بیچای بکام هنگری آمستامه تکلام میذنم که زاو حالا دم ولی آمستامه تکلام یه سواره میسرم سلزی ات کالای و جنبرا ولیم باچو ولیم سوگر اسکا سواس متوشی آمریکان دلار استاد لگان لیلاو یه کاری تو بکاس راوش چینم استادمو نتوب سوست میلیون دلار است ولی گفت اتکا ایام مستعمره تو بجت سوست میلیون دلار یاست ولی گفت این نگانزه مگری سوست میلیون دلار ولی ما سواسه منو آهن زی یه تلاعیسته تو چوست سراجم مرن یال کن من دیگه یه جمر از چوست سراغ یه جمر نو سراغ من دیگه بیلیان دندو استیت لای اتفاقا استوار کمیتوش به ما مسرت یان دندو استیت اسایمنت سات آونا کلیت نگری آدرس کرد. اندیگا مزمم را یه مکتب مدرکوش نیاز داره کرد. نزیه مکتب مدرکوش می دونه چه؟ ایت در رگو تنها توشین یکار بود باشوال. که زمان سیما لیست رو ایت هست بوسرا و چی یکار بالو. ساو زلای بدام بیوایل نه بدام اوکاتی نوران. نکام هلو یه چیز گوشفات ایه نو. مثلا که هلو بذارم ایه نو. سرزمی تنیا ملی تاب کاری میلون کت هوایی و حالا کلیت تنیا و فیدرمو گنده ماسه واسه بنو. سرزمی یان دان دوستی سلای گنده ماسه واسه بنو نزیم مکتب می‌دارند یا ماسترای دارند. تازیم سبز سبوعان جب یان دیگری یا ماسه واسه سراغ سو کمیتر هنو. آمیست وامد بترد هاتای سرروس راوچین دکتاتل نفلگاله. بیام تو یه سرروس راوچین ماکر نفلگاله. بیام تو پس او سبز سبوعان جب منتصر تو آلی میلون. اساس من تنها تو چیاد رگن مندسال سو رپورت ماده کفلگاله. یه بیچاره لب. اکای وقت بکار بازیتان خلافیوش مه تو زیم کار مدرکولای درمو سرروس راوچین آبرو کنیاگان دیگر ول نفلگاله. یه دیگر نهتن تیاکی نهتن فطره. اینگی سوس میلیون دلار کفتنی از برلیون شد با گنده مصرف سب تاریخ است این نهال سبب علاست اوس سرزم آمارچو شیلوش دم های از گاجنا چوال این یه ساینتیفیک کمیته تریلک سوچن بطلای باو حالا این سر رو تریلک پروفسور چن ایال دنو نسوم این یاد رگونو آهن اتلاعی پروپوزار چن یکار راسو لورلد بانک European Union, la USAID na la Eurochum, terlek alamak frigit na la UNESCO, kaya itu bakal standar abro bermohon proposal bermasa, tetapi mari financial support la magnetum asalanat. Ya, topya mengis, tuai muda marak lill, ya kawat itu bakal standar, mana hal tabawari no, bezi kudai lay industri uklenau setikapal. Kalau kau negar sunau, ini orang topya berikut pasti ke na tanatun sadarik, wanau negar mana hal dekno abro lill saram mencilau, mana hari itu kafah sebarral, mana سران نگران لیمیرون. باتام به میگن وقتا کای بیت بکا بالاسلطان کفتنیه هونه یه تانان چگری مکرف لاغو تاسایی توال. لمسراتم میاسفلگو تروشیم کن نسی بیت بکو به نگروچ یاموالورم. یه تلک اند یاسرسته نگرلو. لذی اکای بیت بکا بالاسلطان خد رگاچو نگروچوس. اندیا بوچ آسوب گاجن نه یه تانان که کابی دایرکتوریتی میپال. لبیچاو یه تانان گودای تاناله میسروس راوچین یمی مرا اند سیک دایرکتوریس آقاکومار. یه لامجام رایگزینو. نسومیتمن تیمسایه. زی دایرکتوریت لایدمو ارادیس سوچ کترالو. نزدیک کترالو ترلک اوکاتیالا چاو زیلای بزلم دالا چاو سوچن میکترالن. آهن باوکاتی میسرا اوکاتیالا چاو سوچن میمرا سراون دمو ملو ساعت وسطو یمیسرو سوچن یونیت مکوکامو ایتلک بر نسوم کلیالون تنهاش نتیمسایه. وقت تیمیا دمو میسبسبو گنده. بتری اگر روست میسبسبو گنده. نندو کوچم سراو میهون میسبسبو گنده. اندیت ناو میترادرو میلون دمو کنیاگر بمون آن دیا کوکام نگر میدونه یه آنا فندی میبال. اندیپندانتی هونه راسوی چاله بتریلک باگرش مگلیو چی میمرا بورتیالو آنا فندا کوکومار. سرز نزی نگروش منی اسایالو اندیا لسراو یا لچون تریلک کنن تیاسایالو دگندم سرات یا لچون فلگو تیاسایالو. سرزی هی دنیا ترو اینترنورات. سوستنیا را یاس کنم دو نگر دوم دنو. زی یان دگزیارلم. به یک زی میسر روس راهو چندو مرتا چو سهولم میته یک آچت یک زیرا میدرگو کنفرانسوش لایس سباوش لای ملاش مست یانم بسته ایت کن برو. حالا فنا توستند یا میستانن ماتریال منم سرالای ولند من دستان زیش دنگارم بو حالو تندم بو گبرسان نایت رجی توشیم با مولو باشات تفهم بالو کوتن لک سراسرتن من دستان دنگارم زیم استندم بو شورم دایی کوتی جای که هلو من لاش لمس تر ریپورت لامادک فکر دنیانم بلوار. لذی ایه اسرار نایو یا
የነሱ ፈቃደኝነት ያሳያል። የመጀመሪያ የገቢ ማሰባሰቢያ የምታረጉበት ዝግጅት በአትላንታ እንዳላችሁ ሰምተን ነበርና እስቲ ስለሱ አጠር ያለ ማብራሪያ ስጠኝ። እንግዲህ የመጀመሪያውን የገቢ ማሰባሰቢያ ስራ በየቦታው ያሉት ኦርጋናይዚንግ ኮሚቴዎች ሲመሰረት በመጀመሪያ ፈቃደኛ ሆነው ስራውንም በፍጥነት እያካሄዱ ያሉት አትላንታ ያለው የጊዮን ልማት ማህበር ማኔጅመንት ኮሚቴ ፕሮሞት ማድረግ ፈልጋለሁ። እነሱ ሌሎችን ሰዎች ሁሉ ኢትዮጵያውያን ባካተተው መልኩ ሀገራዊ አጀንዳ በማድረግ ትልቅ ኮሚቴ በመመስረት ከኛ ጋር እየሰሩ ነው። ስለዚህ እዛ ፕሮግራም ላይ ዲሴምበር 9 ላይ የታሰበው ነገር ላይ ምንድነው? አንደኛ ብዙ ሰዎች ተጠርተዋል። በተለያየ በሎካል ሚዲያዎችም እየተሰራጨ ነው። የኛ የጥናት ሪፖርት ይቀርባል። እኔ ሄጄ አቀርባለሁ። የሪፖርቱን ሰው ያለውን ጥያቄ በሙሉ ይሄ እንዴት ነው የሚሰራው? ይሄ እንዴት ነው የምታደርጉት? የሚለውን ጥያቄ በሙሉ የሚጠይቅበት መድረክ አዘጋጅተናል። ከዛ በተጨማሪ ደግሞ ፈንድሬዚንግ የሚካሄድበት የእራት ምሽት አዘጋጅተናል። ከዛ በኋላ ደግሞ ሌሎችም ተጨማሪ ፕላኖች አላቸው። በቀጣይነትም ብዙ ስራዎችን ለመስራት አስበዋል። ስለዚህ እነሱ ይጀምሩ እንጂ ሌሎችም ስቴት ላይ እነ ሲያትልም እዚህም ደግሞ ወደ ዲሲ አካባቢ ያሉትም ፕሮግራም ያዘጋጁ ነው። በጣም እናመሰግናለን ለሰጠህን ማብራሪያ ዶክተር ሰለሞን። ይሄ እንግዲህ የመጀመሪያችሁ ነው። እኛም በቀጣይ ስራችሁን እየተከታተልን ምን እንደደረሳችሁ እንዘግባለን። እግዚአብሔር ይስጥልኝ። አመሰግናለሁ ሲሆን የዚምባብዌ ጉዞ በኢትዮጵያዊ አይን ፕሮፌሰር ሚንጋ ነጋሽን ነው የጋበዝኩት። ከ1985 እስከ 1987 ዓመተ ምህረት በዩኒቨርሲቲ ኦፍ ዚምባብዌ ከዚያም በደቡብ አፍሪካው ዩኒቨርሲቲ ኦፍ ዊትዋተር ስትራንድ እና በዩናይትድ ስቴትስ ዴንቨር ኮሎራዶ ሜትሮፖሊታን ስቴት ዩኒቨርሲቲ የፋይናንስ እና የሂሳብ አያያዝ ፕሮፌሰር ሆነው አገልግለዋል። አሁንም እየሰሩ ናቸው። ፕሮፌሰር ሚንጋ ዚምባብዌን ቀረብ ብለው ያውቃሉና ድሮና ዘንድሮንም ማነጻጸር የሚችል ትውውቅ አላቸውና እስኪ ያጫውቱኝ አልኳቸው። ጥያቄን ወዲያው አስተናገዱልኝና ወደ ውይይታችን ዘለቅን። ዚምባብዌ በጣም ቆንጆ ሀገር የነበረ ነው። ከነጻነት በኋላ ኢኮኖሚውም ደህና የነበረበት ሁኔታ ነው። ዛኑ ፒኤፍ ገዢው ፓርቲም እንደዚሁ ተደማጭነት ያለበት ሰዓት ነበር። ፕሬዚደንት ሙጋቤም ደግሞ በጣም የታወቁ የአፍሪካ መሪ፣ የተከበሩ ምሁር አድርገን የምናያቸው እና ለአፍሪካ ተቆርቋሪ አድርገን ነበር የምንገምታቸው። እንደውም ሙጋቤ ትልቅ ሰው በመሆናቸው አንዱ ነጥብ የያዝነው ነበር ብዙዎቻችን ነው ወደዛ ጋር ስንሄድ። የእሳቸው ትልቅነት የእሳቸው መሪነት ማለት ነው? አዎ፣ መሪነታቸው፣ አስተሳሰባቸውም፣ ለአፍሪካ ያላቸው፣ ለነጻነት ያላቸው፣ የነጮችን ጭቆና መቃወማቸው፣ የራሳቸው በእስር ቤት ያሳለፉት፣ በአፍሪካ ውስጥ ያላቸው ተሰሚነት ጥሩ ነበረ። በጣም ትልቅ ነበር በ90ዎቹ። ምን ገምታቸው ብለው ነበር በንግግሮ ውስጥ ፕሮፌሰር? ምን ማለት ነው? በዛን ጊዜ የምናያቸው ማለት ነው ትልቅ ሰው ናቸው፣ የተከበሩ ሰው ናቸው። ዩኒቨርሲቲዎቹም ላይ ሲመጡ በደንብ አክብረን ነው የምንቀበላቸው። ተማሪዎች ሲመረቁ ቀን ሙሉ እዛ ውለው ነው ከመምህራን ጋራ በቀላሉ የሚገናኙ። ሚኒስትሮቻቸው ዩኒቨርሲቲ ውስጥ በየጊዜው የሚመጡ ምሳቸውን፣ እዛም ደግሞ መዝናናት ሲፈልጉ የሚጫወቱበት እና በፓርቲው መሪዎች እና በተራው ህዝብ በምሁራኑ መካከል ጥሩ መግባቢያ ነበረ። እንደውም ሲኒየር ኮመን ሩም የሚባል ነበር ዩኒቨርሲቲ ውስጥ መምህራን ምሳችን እንደዚህ የምንበላበት፣ እንደውም የአፍሪካ ኮርነር እየተባለ በጣም ጥሩ የነበረበት ሰዓት እና ስለ አፍሪካዊ አስተሳሰብ የምንከራከርበት የምንወያይበት ብዙ መድረኮች ነበሩ እና ሙጋቤ ከዛ አንጻር የተከበሩ ሰው ነበሩ። ኢኮኖሚውም ደህና ነበረ። እስቲ ስለ እሱ ይንገሩኝ። አሁን ምን ትመስል ነበር ዚምባብዌ የዛሬ 25 እና 23 ዓመት? ምንድን ነበረ ምጣኔ ሀብቷ የሚመስለው? ምጣኔ ሀብቷ በአብዛኛው እርሻና ማዕድን ላይ፣ ከዛ በኋላ ደግሞ ትንባሆ ወደ ውጭ ይሸጥ ነበረ። የውጭ ምንዛሬም ብዙ ጥረት አልነበራቸውም። የገንዘቡ ምንዛሬ በ92 በፈረንጅ መጨረሻ እና በ93 አካባቢ ላይ የነበረው እኔ ትዝ የሚለኝ ከዩኒቨርሲቲ ኦፍ ዚምባብዌ ጋር ኮንትራክት ስፈራረም አንድ የአሜሪካ ዶላር የዚምባብዌ 3.6 ዶላር ነበረ እና ይህን የሚሰጡት አስተማሪዎች ለሆን ነው ከሌላው አፍሪካ ለምንመጣው ሰዎችም ከአውሮፓም ለሚመጡት ሰዎች ጥሩ መኝታ ቤት፣ 3 መኝታ ቤት ያለው አፓርትማ ነበር የሚሰጠው። አንሶላ የኪችን እቃ ሳይቀር ዩኒቨርሲቲው ራሱ የሚሰጥበት የነበረበት
ከደሞዛችን የተወሰነውን ደግሞ በውጭ ምንዛሬ እንድናገኝ የሚፈቀድበት ሁኔታ ነው የነበረው። ከአንድ ቦታ ወደ ሌላ ቦታ ያለምንም ፍርሃት የሚነዳበት እርሻ የሚታረስበት ነው። ግን ያ እርሻ አብዛኛው የተያዘው በነጮቹ ነበረ እና የነጮቹ የንግድ ኮመርሻል ፋርመርስ ዩኒየን የሚባል ድርጅት ነበር፣ የገበሬዎች ድርጅት ነበር። እሱ በጣም ትልቅ ነው ጉልበት ያለው። መንግስትም ላይ አንድ ሁለት ሶስት ያህል ነጭ ሮዴዥያኖች ካቢኔት ውስጥ የነበሩበት በሚኒስትር ደረጃ የነበሩበት ሰዓት ነው። የመሬት ሁኔታ ሁልጊዜ ውጥረት ሲፈጠር የነበረ ነው። ምርጫ የነበረ ጊዜ ሁልጊዜ የመሬት ጉዳይ የሚነሳበት ሁኔታ ነው የነበረው። ምርጫው ካለቀ በኋላ ያው የመሬቱ ጉዳይ ይረሳል። እንደገና ደግሞ ሌላ ምርጫ ሲመጣ ያው የምርጫ መቀስቀሻ ነበር ብዙ ጊዜ ሆኖ የሚታየው። በ1987 ዓመተ ምህረት እርሶ ከዚምባብዌ ከወጡ በኋላም ሩቅ አልሄዱም፣ እዛው ደቡብ አፍሪካ ውስጥ ሲያስተምሩ ቆይተዋል አይደለም ፕሮፌሰር? ትክክል። እና በቅርብ ይከታተሉ ነበር የዚምባብዌን ሁኔታ? አዎ፣ የስራ ጓደኞችም ብዙዎቹም ተማሪዎች የሚመጡት ከዚምባብዌ። በመጀመሪያ የነበርኩት ሮድስ ዩኒቨርሲቲ የሚባል ነበረ። እዛ ላይ ቢያንስ ወደ 20-25% የሚሆነው ተማሪ የዚምባብዌ ተማሪ ነው ያለው። ነጮቹም አልፎ አልፎ ደግሞ በኢኮኖሚው ሻል ያሉት ጥቁሮቹም ልጆቻቸውን ወደዛ ስለሚልኩ ዚምባብዌያንስ ብዙ ነው። በኋላም ወደ ጆሃንስበርግም ከሄድኩ በኋላ የስራ ጓደኞቻችን እንደውም በአንድ ጊዜ አለቃዬ ራሱ ዲን የነበረው ሰውዬ ዚምባብዌያዊ ነበረ። እና ምን ሆነች ዚምባብዌ? ከፕሮፌሰር ሚንጋ ነጋሽ ጋር እያደረግን ያለነው ውይይት በጊዜው መጣበብ ምክንያት ለዛሬ እዚህ ጋር ገታ እናድርግ። በተከታይ ዝግጅት ይዣቸው መለሳለሁኝ። ለማንኛውም ግን ከፕሮፌሰር ሚንጋ ነጋሽ ጋር ያደረግነውን ሙሉውን ውይይት ከዌብሳይታችን እንዲሁም ከፌስቡክ ገጻችን ማግኘት ይቻላል። እስከ ማጠቃለያው አጭር የሙዚቃ ግብዣ። Be better than